ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን እናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሃገር ውስጥና ከውጪ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደርስኩም ቆየው እኔ ፈዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ ያደረጋችሁን እንታበረታቱን በአክብሮት ነው የምንጠይቀው ዛሬ እንግዲህ በርከት ያሉ መረጃዎችን ይዘናል ከሃገር ውስጥም ከውጪም በስፋት ነው መንገልጽላችሁ ከሃገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን ተስፈኛው ታዳጊ ይበልጣል ኤልያስ በባርሴሎና ከተማ የጀመረውን ተስፋ ሰጪ ጉዞ ለማስቀጠል ወደ ስፔን ከትላንትና በስቲያ ምሽት 5 ሰዓት ላይ ማቅናቱን ለማወቅ ተችሏል ይበልጣል ኤልያስ በስፔን ባርሴሎና ከተማ ቢዋን አካዳሚ እግር ኳስ ህይወቱን እንግዲህ የሚያስቀጥል ይሆናል ተብሏል ይበልጣል ኤልያስ ከሳምንት በፊት እንግዲህ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የገንዘብ ድጋፍ ሲደረግለት እኔን ያገዙኝን ሰዎች የማስደስተው በትልቅ ደረጃ ራሴን በማብቃት ነው በማለት መናገሩ የሚታወስ ነው በማህበራዊ ተሰስር ገጾች የሚናፈሰው ይበልጣል ኤልያስ በላማሲያ አካዳሚ ሰለጠናል የሚለው መረጃ ግን ስህተት መሆኑ ነው የተነገረ የሚገኘው ወደ ውጭ ሀገር ስፖርታዊ መረጃዎቻችን ቀጥታ ስናመራ ሊቨርፑል የኤፍኤ ካፕ አሸናፊ መሆኑን አረጋግጧል የእንግሊዝ የኤፍኤ ካፕ የፍጻሜ ጨዋታ በዌምብሌ ስቴዲየም ትላንትና ሲደረግ ቸልሲ ከሊቨርፑል ጋር ያደረገውን ጨዋታ በመደበኛው 90 ደቂቃ ሁለቱ ቡድኖች ሳይሸናነፉ 0-0 በሆነ ውጤት ነበር ጨዋታቸውን ያደረጉት ወደ ተጨማሪ 30 ደቂቃዎች ባመራው ጨዋታ ላይም ሁለቱ ክለቦች እንግዲህ ሊለያዩ ባለመቻላቸው በመለያ ምት ሊቨርፑል 6-5 በሆነ ውጤት በማሸነፍ የዋንጫው ባለቤት መሆን ችሏል ትላንትና እንግዲህ ሊቨርፑል የዋንጫውን ሲያሸንፍ ሳዲዮ ማኔ የፍጹም ቅጣት ምት በሊቨርፑል በኩል ያማከነ ተጫዋች ነው ከዛ በተጨማሪ ግን በ ቸልሲ በኩል ሜሰን ማውንትና ሴዛር አዝፒሊኩዌታ ናቸው ትላንትና የፍጹም ቅጣት ምቱን የሰጡት በቸልሲ በተከታታይ 3 የኤፍኤ ካፕ ፍጻሜ ጨዋታዎችን ሽንፈት አስተናግዷል ቸልሲ ሙሐመድ ሳላ በመጀመሪያው አጋማሽ ጉዳት አጋጥሞ ተቀይሮ ወጥቷል ቲያጎ ሲልቫ በኤፍኤ ካፕ ፍጻሜ ጨዋታ ላይ መሰለፍ የቻለ ሁለተኛው በእድሜ ትልቁ ተጫዋች ሆኗል ጆርዳን ሄንደርሰን በኤፍኤ ካፕ ፍጻሜ ጨዋታ ላይ ከ10 ዓመት በኋላ ተሰልፎ ተጫውቷል ጀርገን ክሎፕ ኤፍኤ ካፕን ያሸነፉ የመጀመሪያው ጀርመናዊ አሰልጣኝ መሆንም ችለዋል ከ2007 በኋላ የኤፍኤ ካፕ ፍጻሜ ጨዋታ ወደ ተጨማሪ 30 ደቂቃዎች እንግዲህ ማምራታቸው ተገልጿል በኤፍኤ ካፕ ፍጻሜ ጨዋታ ታሪክ በትላንትናው ጨዋታ ላይ ለ3ኛ ጊዜ ወደ መለያ የፍጹም ቅጣት ምት ማምራቱ ነው የትላንትናው ለ3ኛ ጊዜ ነው በታሪክ ሊቨርፑል ለ8ኛ ጊዜ የእንግሊዝ ኤፍኤ ካፕ አሸናፊ መሆናቸውን ትላንትና ማረጋገጥ ችለዋል የጀርመን ቡንደስሊጋ ፍጻሜውን አግኝቷል የ2021-22 የውድድር ዓመት የጀርመን ቡንደስሊጋ ትላንትና በተመሳሳይ ሰዓት በተደረጉ 9 ጨዋታዎች ፍጻሜውን አግኝቷል ባየር ሚውኒክ የውድድሩ አሸናፊ መሆኑን አስቀድሞ ያረጋገጠ ሲሆን ቦሩሲያ ዶርትሙንድ ባየር ሌቨርኩሰንና አርቢ ላይፕዚግ በቀጣዩ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ ጀርመንን በመወከል የሚሳተፉ ይሆናል ዩኒየን በርሊን በቀጣዩ የውድድር ዓመት በዩሮፓ ሊግ ላይ የሚሳተፈውን ደረጃ ይዞ ሲያጠናቀቅ ፍራይበርግ በኮንፈረንስ ሊግ እንደሚሳተፍ ተረጋግጧል ግሬውዘር ፍሩዝና አርሜኒያ ቤልፊልድ ከቡንደስሊጋው መውረዳቸው የተረጋገጠ ሲሆን ሃርታ በርሊን በጀርመን ቡንደስሊጋ 2-3ኛ ደረጃን ይዞ ከሚያጠናቀቀው ክለብ ጋር የደርሶ መልስ ጨዋታ አድርጎ የቡንደስሊጋው ቆይታውን መልስ እንደሚያገኝ ነው የተገለጸ የሚገኘው ትላንትና እንግዲህ የተደረጉ ጨዋታዎችን ለመግለጽ ያክል በጀርመን ቡንደስሊጋ ቦሩሲያ ዶርትሙንድ ሃርታ በርሊንን 2-1 በሆነ ውጤት ማሸነፍ ችሏል ኤርሊንግ ብራውታላንድ እንግዲህ በጨዋታው በፍጹም ቅጣት ምት ጎል ማስቆጠር ችሏል ባየር ሚውኒክ ከቮልስበርግ ጋር ያደረጉት ጨዋታ ደግሞ 2-2 በሆነ ውጤት ነው የተጠናቀቀው ለማደኛው አጥቂ ሮበርት ሌቫንዶውስኪም ትናንትና እንግዲህ በውድድር በሲዝኑ 50ኛ ግቡን ያስቆጠረበትን ማለትም በውድድር አመቱ 50ኛ ግቡን ያስቆጠረበትን ጎል ማስቆጠር ችሏል አንድ ጎል ነው ትናንትና ማስቆጠር የቻለው ባየር ሌቨርኩሰን ፍራይበርግን 2-1 በሆነ ውጤት ማሸነፍ ችሏል ዩኒየን በርሊን ቦቻምን 3-2 ቦሩሲያ ሞንቸግላድባህ ሆፌንየምን 5-1 በሆነ ውጤት ማሸነፍ ችሏል ስቱትጋርት ኮሎኝን ኦክስቡርግ ደግሞ ግሬውዘር ፍሩዝን 2-1 በሆነ ውጤት ሲያሸንፉ ሜንስ ከአይንትራክ ፍራንክፈርት 2-2 አርሜኒያ ቤልፊልድ ደግሞ ከአርቢ ላይፕዚግ 1-1 በሆነ ውጤት ነው ጨዋታቸውን ያጠናቀቁት በተወዳጆቹ የአውሮፓ ሊጎች ዛሬም ቀጥለው ጨዋታዎች ይደረጋሉ በተወዳጆቹ የእንግሊዝ ፕሪሚየር ሊግ ዛሬ ጨዋታ ይደረጋል 37ኛ ሳምንት ጨዋታዎች በቶተንሃም ሆትስፐርስ ስቴዲየም
ቶትናም ሆትስፐርስ ቀን 8 ሰዓት ላይ ከበርንሌ ጋር ጨዋታውን ያደርጋል። ለቶፕ 4 ፉክክሩ እንግዲህ ትልቅ ተጋድሎን እያደረገ የሚገኘው ቶትናም ሆትስፐርስ ዛሬ የሚያደርገውን ጨዋታ በጉጉት ነው የሚጠብቁት። ምክንያቱም ይህንን ጨዋታ ማሸነፍ አርሰናል ላይ ጫና ለመፍጠር ያግዛቸዋል። ቶትናም ሆትስፐርስ ከበርንሌ ጋር ቀን 8 ሰዓት ላይ ጨዋታቸውን ያደርጋሉ። በቪላ ፓርክ አስተን ቪላ ከክሪስታል ፓላስ፣ ሊድስ ዩናይትድ ከብራይተን ኤንድ ሆቭ አልቢየን፣ ዋትፈርድ ከሌስተር ሲቲ፣ ዌስትሃም ዩናይትድ ከማንቸስተር ሲቲ፣ ወልቨርሃምተን ወንደረርስ ከኖርዊች ሲቲ ጋር ቀን ላይ ጨዋታቸውን ያደርጋሉ። ከዛ በተጨማሪ ደግሞ ምሽት 12 ሰዓት ከ30 ላይ ኤቨርተንና ብሬንትፎርድ ጨዋታቸውን የሚያደርጉ ይሆናል። የአስቶን ቪላ ከክሪስታል ፓላስ እንዲሁም ደግሞ ሊድስ ዩናይትድ ከብራይተን ኤንድ ሆቭ አልቢየን፣ ዋትፈርድ ከሌስተር ሲቲ፣ ዌስትሃም ዩናይትድ ከማንቸስተር ሲቲ እና ወልቨርሃምተን ወንደረርስ ከኖርዊች ሲቲ የሚያደርጉት ጨዋታ ቀን 10 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በጣሊያን ሴሪኤ ቦሎኛ ከሳስኦሎ፣ ናፖሊ ከጄኑዋ፣ ኤሲ ሚላን ከአታላንታ እንዲሁም ደግሞ ካግሊያሪ ከኢንተር ሚላን ጨዋታቸውን የሚያደርጉ ይሆናል። በኢስቴዲዮ ዲያጎ አርማንዶ ማራዶና ስቴዲየም የሚደረገው የናፖሊና የጄኑዋ ጨዋታ ቀን 10 ሰዓት ላይ ነው የሚደረገው። በሳንሴሮ ጁሴፔ ሜዛ ስቴዲየም ኤሲ ሚላን አታላንታን አንድ ሰዓት ምሽት ላይ ያስተናግዳል። የካግሊያሪና የኢንተር ሚላን ጨዋታ ደግሞ ምሽት 3 ሰዓት ከ45 ላይ የሚደረግ ጨዋታ ነው። በስፔን ላሊጋም ዛሬ ጨዋታዎች ይደረጋሉ። አትሌቲኮ ቢልባኦና ኦሳሱና እንዲሁም ደግሞ በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ ከሲቪያ፣ ሪያል ቤቲስ ከግራናዳ፣ ሴልታ ቪጎ ከኤልቼ፣ ማዮርካ ከሬዮ ቫልካኖ፣ ሄታፌ ከባርሴሎና፣ ካዲስ ከሪያል ማድሪድ፣ ሌቫንቴ ከዲፖርቲቮ አላቤዝ እና በኢስታዲዮ ዴላ ሴራሚካ ቪያሪያል ከሬያል ሶሴዳድ ጋር ምሽት 2 ሰዓት ከ30 ላይ ሁሉም ጨዋታዎች በተመሳሳይ ሰዓት የሚደረጉ ጨዋታዎች ናቸው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ስለ ቀጣዩ የቀይ ሰይጣኖቹ አሰልጣኝ ኤሪክ ቴን ሃግ አስተያየቱን ሰጥቷል። ሁላችንም ደስተኞች ነን፣ እንደ ተጫዋች ብቻ ሳይሆን እንደ ደጋፊም ጭምር በሚቀጥለው ዓመት ዋንጫዎችን እንደምናሸንፍ ማመን አለብን። በአያክስ ድንቅ ስራ እንደሰራ አውቃለሁ። ልምድ ያለው አሰልጣኝ ነው፣ ነገር ግን ጊዜ ልንሰጠው ይገባል በማለት ክሪስቲያኖ ሮናልዶ ስለ አዲሱ አሰልጣኝ ተናግሯል። የሰሜን ለንደኑ ክለብ ቶትንሃም ደቡብ ኮሪያዊው የፊት መስመር ተጫዋች ሰን ሂዩንግሚን ከግል ክብሮች በበለጠ ክለቡ አራተኛ ደረጃን ይዞ እንዲያጠናቅቅ እንደሚፈልግ ገልጿል። ሰን ሂዩንግሚን ሲናገር የእንግሊዝ ፕሪምየር ሊግ ኮከብ ግብ አስቆጣሪ ሆኜ ባጠናቅቅ ደስ ይለኛል፣ ነገር ግን አስፈላጊነቱ አራተኛ ደረጃ ይዞ እንደማጠናቀቅ አይሆንም ብለዋል። እኔ የኮከብ ግብ አስቆጣሪ ሳልሆን ቶትንሃም አራተኛ ደረጃን ይዞ ቢያጠናቅቅ ደስተኛ ነው የሚሆነው ሲል ሀሳቡን ሰጥቷል። በአመቱ መጨረሻ ከዩቬንቱስ ጋር የኮንትራቱ ሲጠናቀቅ ክለቡን የሚለቀው ፓብሎ ዲባላ የመጀመሪያው ምርጫው ወደ እንግሊዝ ፕሪምየር ሊግ ማምራት እንደሆነ ተሰምቷል። የተጫዋቹ ወኪል በለንደን ከተለያዩ ክለቦች ጋርም ንግግር እያደረገ እንደሆነ ካልቺዮ መርካቶ ዘግቧል። በተለይም ከማንቸስተር ዩናይትድ እና ከአርሰናል ጋር ንግግሮችን እያደረገ እንደሚገኝ ነው እየተገለጸ የሚገኘው። የባርሴሎና አማካይ ፍራንኪ ዲዮንግ በክረምቱ ባርሴሎናን የመልቀቅ ፍላጎት እንደሌለው ተሰምቷል። ተጫዋቹ ወደ ማንቸስተር ዩናይትድ ሊያመራ ነው ቢባልም እዛው በኑ ካምፕ መቆየትን ይመርጣል። ነገር ግን ኬሴን በነጻ ሊያስፈርሙ የተቃረቡት ባርሴሎናዎች ዲዮንግን በመልቀቅ እንደ ፔድሪና ጋቪን ለመጠቀም ፍላጎት እንዳላቸውም ተነግሯል። ማንቸስተር ዩናይትዶች በናፖሊ አጥቂ ቪክተር ኦዝሚኔህ ላይ ትክክለኛ ፍላጎት እንዳላቸው ታውቋል። ለዝውውርም እንዲረዳቸው በሲቪያ በውሰት የሚገኘውን አንቶኒ ማርሲያልን የተጫዋቹ ዝውውር ላይ ለማካተት ተዘጋጅተዋል። በቀጣይ ሳምንት ከናፖሊ ጋር ለመነጋገርም ቀጠሮ መያዛቸው ተሰምቷል። ኒውካስሎች በክረምቱ ትልቅ ግብ ጠባቂ ለማምጣት ተዘጋጅተዋል። ለዚህም እንዲረዳቸው ይመስላል። አሁን ላይ እንግዲህ የሌስተር ሲቲውን ግብ ጠባቂ ካስፐር ሽማይክልን መከታተል የጀመሩ ሲሆን ከተጫዋቹ ወኪል ጋር በመነጋገር በቀጥታ ለሌስተር ሲቲ ጥያቄ ለማቅረብ ተዘጋጅተዋል። ነገር ግን ቀበሮቹ በቀላሉ ተጫዋቹን ይለቁታል ተብሎ አይጠበቅም። ቸልሲዎች የፒኤስቪ አንደን ሆቨኑን አማካይ ኢብራሂማ ሳንጌሬን እንግዲህ እየተከታተሉት ነው። ቸልሲዎች ለራይስ የተጠየቁትን ክፍያ ለመክፈል ፍቃደኛ ባለመሆናቸው ምክንያት ለአይቮሪ ኮስታዊው ኮከብ እስከ 30 ሚሊዮን ፓውንድ በመክፈል በክረምቱ ለማምጣት ዝግጁ ሆነዋል። ዌስትሃም ዩናይትዶች በድጋሚ ጀሲ ሊንጋርድን በክረምቱ ለማምጣት እያሰቡ ይገኛሉ። አማካዩ በአመቱ መጨረሻ ከኮንትራት ነጻ ሲሆን በሊጉ እንግዲህ ለሚገኝ አንድ ክለብ በነጻ ሊፈርም ዝግጁ ነው። ስለሆነም እንግዲህ በ2021 ግማሽ የውድድር ዓመት የተሳካ ጊዜን ወዳሳለፈበት ዌስትሃም እንዲመለስ ይፋዊ ንግግሮች እንደተጀመሩ የተሰማ ሲሆን ኒውካስሎችም የጀሲ ሊንጋርድ ፈላጊ ናቸው። ሊቨርፑልና ማንቸስተር ሲቲ የሞናኮውን አማካይ ኦሪዮል ቹዋሜንን እንግዲህ ለማምጣት ዝግጁ መሆናቸው ተሰምቷል። ሁለቱ ክለቦች ሞናኮ ለዝውውሩ የሚፈልገውን ገንዘብ ለመክፈል ዝግጁ የሚሆኑ ሲሆን አሁን የተጫዋቹ ውሳኔ ይጠበቃል። አማካዩ ወደ ፕሪምየር ሊግ መዘዋወርን ቢመርጥም ከሪያል ማድሪድ የቀረበለት ጥያቄን ለመተው ግን ከባድ ሆኖበታል ተብሏል። ፔፕ ጋርዲዮላ በማንቸስተር ሲቲ ለረጅም ዓመት
የመቆየት እድል ሊኖረው እንደሚችል ተናግሯል። የአሰልጣኙ ኮንትራክት በ2023 የሚጠናቀቅ ሲሆን ፔፕ እንግዲህ ለተጨማሪ 10 ዓመታት በሲቲ የመቆየት ፍላጎት እንዳለውም ተናግሯል። በአመቱ መጨረሻ ከኮንትራክት ነጻ የሚሆነው የኢንተር ሚላኑ የመስመር አጥቂ ኢቫን ፔሪሲች እስካሁን እንግዲህ ከየትኛውም ክለብ ጋር ምንም አይነት ስምምነት እንዳልፈጸመ ታውቋል። ተጫዋቹ ከጥር ጀምሮ በቶማስ ቱሄል እየተደነቀ እየተፈለገ ቆይቷል። ቼልሲዎች እንግዲህ አሁንም ለመነጋገር ዝግጁ ናቸው። ኢንተር ሚላኖችም ቢሆኑ የተጫዋቹን ኮንትራት ለማራዘም ይፈልጋሉ። ራሂም ስቶርሊንግ የውድድር አመቱ ሲጠናቀቅ በቆይታው ዙሪያ ለመነጋገር ዝግጁ ነው። ተጫዋቹ እንግዲህ በሰሜን ለንደን ክለቦች እንግዲህ መፈለጉ ደስተኛ ያላደረገው ሲሆን በሲቲ ለመቆየት ፍላጎት ማሳየቱም ተሰምቷል። አርሴናሎች ጋብርኤል ሄሱስን በፊት መስመራቸው ላይ ዋነኛ ፍላጎት አድርገውታል። ነገር ግን እስካሁን ከሲቲ ጋር ስላደረጉት ግንኙነት የወጣ ነገር የለም ነው እየተባለ የሚገኘው። ነገር ግን አርሰናሎች አሁንም ሄሱስን ለማምጣት እስከ 50 ሚሊዮን ፓውንድ ለመክፈል ዝግጁ መሆናቸው እርግጥ ሆኗል። ላዚዮዎች አማካያቸው ሰርጌ ሚሊንኮቪች ሳቪችን የመልቀቅ ፍላጎት እንደሌላቸው በድጋሚ አሳውቀዋል። አማካዩ በፓሪስ ሰን ዠርሜን፣ ዩቬንቱስ በጥብቅ ቢፈለግም አማካዩ እንግዲህ በየትኛውም ዋጋ የማውሪዚዮ ሳሪውን ላዚዮን እንደማይለቅ የቡድን ፕሬዝደንት የሆኑት ክላውዲዮ ሎቲኖ መናገራቸው ተሰምተዋል። አዲሱ የማንቸስተር ዩናይትድ አለቃ ኤሪክ ቴን ሃግ በድጋሚ እንግዲህ ከማቲያስ ዲላይት ጋር መነጋገር ፈልገዋል። ዩቬንቱስም ቢሆን ዲላይትን ለመልቀቅ ገንዘብ ማግኘት ይፈልጋሉ። ዲላይት በባርሴሎናና በቸልሲም እንደሚፈለግ ነው ቱቶ ስፖርት እየዘገበ የሚገኘው። ዌስትሃሞች በድጋሚ ካልቨን ፊሊፕስ ላይ ያላቸውን ፍላጎት አሳይተዋል። አማካዩ እንግዲህ ሊድስ ዩናይትድ ከፕሪሚየር ሊጉ የሚወርድ ከሆነ እስከ 25 ሚሊዮን ፓውንድ ብቻ የሚያወጣ ክፍያ እዚሁ እንግዲህ ለአንዱ ለእንግሊዝ ፕሪሚየር ሊግ ክለብ እንደሚሸጥ የተረጋገጠ ሲሆን ይህን ድል ለመጠቀም መዶሻዎቹ ዝግጁ ናቸው። የአያክሱ ኮከብ አንቶኒና ወኪሉ ሐሙስ ዕለት በፓሪስ እንደታዩ ተረጋግጧል። ፓሪስ ሰን ዠርሜኖች እንደ ኬሊያን ምባፔ ተተኪ እየተመለከቱት የሚገኙ ሲሆን ወደዛም እንግዲህ ያመራል ተብሎ እየተጠበቀ ይገኛል። ለመነጋገርም እንደሆነ ተሰምቷል ያመራው ከሳምንታት በፊት አንቶኒ እንግዲህ በኤሪክ ቴንሃግን ተከትለው ወደ ማንቸስተር ዩናይትድ ይመጣል የተባለው ጭምጭምታን ውድቅ አድርጎታል። በክረምቱ ከባርሴሎና ወደ ቀድሞ ክለቡ በውሰት ያመራው አንቷን ግሪዝመን የውድድር አመቱ ሲጠናቀቅ ወደ ባርሴሎና እንደሚመለስ ተረጋግጧል። አትሌቲኮዎቹም በየትኛውም ገንዘብ ግሪዝማንን በቋሚ ውል የማስፈረም ፍላጎት እንደሌላቸው ተሰምቷል። መድፈኞቹ አጥቂ ለማስፈረም ተቃርበዋል። የሰሜን ለንደኑ ክለብ አርሰናል ከብራዚል ሳኦ ፓውሎ ክለብ እንግዲህ የፊት መስመር አጥቂ ለማስፈረም ከጫፍ መድረሳቸው ተዘግቧል። ብራዚላዊ ታዳጊ አጥቂ ማርኩዊኒ ሆስን እንግዲህ የማስፈረም የክረምቱ የመጀመሪያ ፈራሚያቸው ይሆናል ተብሎ ተጠብቋል። መድፈኞቹ ያለፉትን ሳምንታት የ19 ዓመቱን አጥቂ ለማስፈረም ንግግር ማድረጋቸው የተገለጸ ሲሆን አሁን ላይ ከስምምነት መድረሳቸው ተገልጿል። አርሰናል የማርኩዊኒ ሆስን ዝውውር እንግዲህ በመጪው ቀናት በ3 ሚሊዮን ፓውንድ ያጠናቀቃል ተብሎም ይጠበቃል። የሪያል ማድሪዱ ፈረንሳይ የፊት መስመር ተጫዋች ካሪም ቤንዜማ በካርሎ አንቸሎቲ ረፍት ተሰጥቶታል። ዛሬ እንግዲህ በሎስ ብላንኮቹ ጨዋታ ላይ እንደማይኖር ነው እየተገለጸ የሚገኘው። ትናንትና ሎስ ብላንኮቹ በልምምድ ላይ ተሳትፎን አለማድረጉ ተገልጿል። ከካረም ቤንዜማ በተጨማሪ ቪኒሲየስ ጁኒየር፣ ሉካ ዮቪች፣ ዴቪድ አላባ እና ማርሴሎ በትላንትናው የሪያል ማድሪድ ልምምድ ላይ አለመገኘታቸውን ተከትሎ ዛሬ ከካዲስ ጋር ከሚደረገው ስብስብ ውጪ እንደሆኑ ነው እየተነገረ የሚገኘው። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ቤልጅየማዊ የመስመር ተጫዋች ኤዲን ሃዛርድ በቀጣዩ የውድድር ዓመት በሪያል ማድሪድ እንደሚቆይ ገልጸዋል። ካርሎ አንቸሎቲ ሲናገሩ ኤዲን ሃዛርድ በቀጣዩ የውድድር ዓመት በሳንቲያጎ ቤርናቢው ይቆያል። የኤዲን ሃዛርድን እቅድ ግልጽ ነው። በቀጣዩ ዓመት ያለውን ችሎታ ማሳየት ይፈልጋል ሲሉ ተደምጠዋል። ኤዲን ሃዛርድ በ2019 ሪያል ማድሪድ ከተቀላቀለ በኋላ ከጉዳት ጋር እየታገለ በ65 ጨዋታዎች በ16 ግቦች ላይ ቀጥተኛ ተሳትፎን አድርጓል። የባርሴሎና ስፔን አሰልጣኝ ዣቪ የባየር ሚውኒኩን የፊት መስመር ተጫዋች ሮበርት ሌቫንዶስኪን ለማዘዋወር ስለሚደረገው ጥረት ሲጠየቅ እንግዲህ ምላሽ ሰጥቷል። ዣቪ ሲናገር ተጫዋቾችን ስናስፈርም የእድሜያቸው ጉዳይ አያስጨንቀንም። የ38 ዓመቱን ዳኒ አልቬዝን ማስፈረም ችለናል። ተጫዋቾች እድሜያቸው ሲጨምር ራሳቸውን ይንከባከባሉ፣ ጥሩ ምግባር ያሳያሉ። ለዚህ ማሳያው ዳኒ አልቬዝ፣ ዝላታን ኢብራሂሞቪች፣ ሉካ ሞድሪች፣ ክሪስቲያኖ ሮናልዶና ሊዮኔል ሜሲ ናቸው ሲል ነው ሀሳቡን የሰጠው። ሮበርት ሌቫንዶስኪ ባየር ሚውኒክን መልቀቅ ይፈልጋል ተብሏል። የባየር ሚውኒኩ ፖላንዳዊ የፊት መስመር አጥቂ ሮበርት ሌቫንዶስኪ ክለቡን መልቀቅ እንደሚፈልግ ይፋ አድርጓል። እንደ ባየር ሚውኒክ የስፖርት ዳይሬክተር ሃንስ ሳሊሃንቪች ገለጻ ከሆነ እንግዲህ ሌቫንዶስኪ ክለቡን መልቀቅ እንደሚፈልግና ኮንትራት ማራዘም እንደማይፈልግ ገልጿል። አዲስ ነገር መሞከር እንደሚፈልግ ተናግሯል። ነገር ግን የኛ አቋም አንድ አይነት ነው፣ አልተለወጠም። ሌቫንዶስኪ በባየር ሚውኒክ እስከ 2023 የሚያቆየው ኮንትራት አለው፣ እውነታው እሱ ነው በማለት
መናገራቸው ተሰምቷል። የሪያል ማድሪድ አሰልጣኝ ካርሎ አንቾሎቲ ሙሐመድ ሳላህ በሱ ቦታ ከሚጫወቱ ተጫዋቾች መካከል እሱ በአሁኑ ሰዓት ምርጡ እንደሆነ የሰጠው አስተያየት እንደሚቀበሉት ገልጸዋል። አንቾሎቲ ሲናገሩ ሞው ሳላህ በእሱ ቦታ ከሚጫወቱ ተጫዋቾች መካከል ምርጡ እንደሆነ ገልጿል። እኔም በአስተያየት ውስጥ እስማማለሁ ሲሉ ነው የተደመጡት። ቼልሲዎች በክረምቱ የዝውውር መስኮት ሁለት ተከላካዮችን ለማስፈረም ዝግጁ ናቸው። ዋነኛው ኢላማቸው የአትሌቲኮ ማድሪዱ ሆዜ ሂሚኔዝ እና የረጅም ጊዜ ፍላጎታቸው ደግሞ ሁሊየስ ኩንዴ ነው። በተጨማሪም ቼልሲዎች ካሊዶ ኩሊባሊንም እየተመለከቱት ነው። አንቶኒዮ ኮንቴ በቀጣይ የውድድር ዘመን በቶትናም ሆትስፐርስ እንደሚቆይ ተናግሯል። ኮንቴ እንግዲህ አሁን ላይ ቡድኑ ላይ እያሳየ በሚገኘው ለውጥ ቦርዱ ደስተኛ ነው። በክረምቱ የሚፈልጋቸውን ተጫዋቾች እንደሚያመጡለትም ቃል የተገባለት ሲሆን ኮንቴም ቆይታው በቶትናም እንደሚቀጥል ከአርሰናሉ ጨዋታ በኋላ ተናግሯል። አስተን ቪላዎች ለረጅም ጊዜ ሲከታተሉት የነበረውን የሊቨርፑል የመሃል ተከላካይ ጆ ጎሜዝን በዚህ ክረምት እንደሚያስፈርሙት ተማምነዋል። ተጫዋቹ የመሰለፍ እድልን ለማግኘት ሲል ሊቨርፑልን ለመልቀቅ የሚፈልግ ሲሆን በክረምቱ የጄራርዱን አስተን ቪላን ሊቀላቀል ይችላል ብሏል ሚረር። ዩቬንቱሶች የፓሪስ ሰን ዠርሜኑን አማካይ ሊያንድሮ ፓሬዴስን ለማስፈረም በይፋ ንግግሮችን ጀምረዋል። ፓሪስ ሰን ዠርሜን ከተጫዋቹ ዝውውር 20 ሚሊዮን ፓውንድም እንደሚፈልጉ ነው ካርቺዮ መርካቶ እየዘገበ የሚገኘው። ሐሙስ ዕለት በካሪንግተን በተደረገው የልምምድ ክፍለ ጊዜ መጨረሻ ሁለት ስማቸው ያልተጠቀሰ ሲኒየር የማንቸስተር ዩናይትድ ተጫዋቾች ጸብ ፈጥረው እንደነበር ተገልጿል። ምንጩ በዘገበው እንዳተተው ከሆነ ከጸቡ በኋላ ልምምዱ ወዲያው የቆመ ሲሆን ተጫዋቾቹ እንግዲህ የልምምድ ክፍለ ጊዜው ሳይጠናቀቅ ወደ መልበሻ ክፍል እንዲያገቡ ከራልፍ ራኒክ ቀጥተኛ ትእዛዝ ተሰጥቷቸዋል። ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ከሆኑ በኋላ ለመጀመሪያ ጊዜ የማንቸስተር ዩናይትድ ጨዋታን ስቴዲየም ተገኝተው ይከታተላሉ ተብሏል። አዲሱ የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ልክ የዛሬ ሳምንት ከክሪስታል ፓላስ ጋር በሚደረገው የውድድር ዓመቱ የመጨረሻ ጨዋታ ላይ በሴል ሐራስ ፓርክ በመገኘት ጨዋታውን ይከታተላሉ ተብሏል። አርሰናል ለጋብርኤል ሄሱስ ዝውውር የመጀመሪያ የገንዘብ ጥያቄያቸውን ሊቅ ያቀርቡ እየተዘጋጁ ነው። ማንቸስተር ሲቲዎች ከ50 እስከ 60 ሚሊዮን ዩሮ የሚፈልጉ ይሆናል። አርሰናሎች መጀመሪያ ከተጫዋቹ ወኪል ጋር የተነጋገረ ሲሆን ወኪሉም ፕሮጀክቱን ወደነዋል ብሎ መናገሩ የሚታወስ ነው። የማርኪኒሆስ መምጣት በአርሰናል በክረምቱ እንግዲህ የዝውውር እቅድ ላይ ምንም አይነት ተጽዕኖ አይኖረውም ተብሏል። እንደ ማንቸስተር ሲቲ የፊት መስመር አጥቂ ጋብርኤል ሄሱስ፣ የሌስተር ሲቲው አማካይ ዩሪ ማንስና የቦሎኛው ተከላካይ አሮን ሂኪም አሁንም እንግዲህ የአርሰናል ኢላማ ሆነው እንደሚቀጥሉ ነው እየተነገረ የሚገኘው። የፕሪሚየር ሊጎችን ደረጃ እንግዲህ በግምት የሚያወጣው ሱሴክስ ወርልድ አርሰናል እንግዲህ ቶፕ ፎር ሆኖ እንደሚጨርስ ግምቱን አስቀምጧል። አርሰናል በግምቱ መሰረት ቀሪውን ሁለት ጨዋታ አንዱን አሸንፎ ሌላኛውን ጨዋታ ደግሞ አቻ እንደሚወጣ በመገመት በአጠቃላይ 70 ነጥብ በመሰብሰብ አራተኛ ደረጃን ይዞ እንደሚያጠናቅቅ ገምቷል። በአንጻሩ ቶትንሃም ከቀሪ ሁለት ጨዋታዎች አንዱን እንደሚያሸንፍ አንዱን አቻ እንደሚወጣ በመገመት በአጠቃላይ 69 ነጥብ በመሰብሰብ አምስተኛ ደረጃን ይዞ እንደሚያጠናቅቅ ገምቷል። ሚካኤል አርቴታ ስለ አርሰናል ተጫዋቾች ሀሳቡን ሰጥቷል። ከእነሱ ጋር በመስራቴ እድለኛ ሆኛለሁ። በአስቸጋሪ ሁኔታ ውስጥ እንኳን በብርታት ይቆማሉ። ሰኞ ለመጫወት በጉጉት እንደሚጠብቁ እና ወደፊትም ለሚመጡ ፈተናዎች ምን ያክል ደስተኞችና ሁሌም ዝግጁ እንደሆኑ እገልጻለሁ፣ ምክንያቱም ሁላችንም ያለፍንበትን እናውቃለን ብሏል። ቼልሲና ሊቨርፑል ኤዲ ንኬቲያን ለማስፈረም ውድድር ላይ እንደሆኑ 90 ሚኒት ዘግቧል። ንኬቲያ ያለፉት ሳምንታት አስደናቂ ጊዜን በማሳለፉ በቼልሲና ሊቨርፑል በጥብቅ እየተፈለገ ነው። ቦሎኛና አርሰናል በአሮን ሂኪ ዝውውር ላይ ከስምምነት ደርሰዋል። ባለፈው የቦሎኛ ዋና ስራ አስፈጻሚ ወደ ለንደን ተጉዘው ከአርሰናል ጋር ንግግር ካደረጉ በኋላ ከስምምነት የደረሱት አርሰናል ለተጫዋቹ ከ20 እስከ 25 ሚሊዮን ዩሮ አቅርበዋል። ቦሎኛም በሂሳቡ ተስማምቷል። የምዕራብ ለንደኑ ክለብ ቼልሲ የ2022-23 የውድድር ዓመትን የቅድመ የውድድር ዓመት ዝግጅቱን በአሜሪካ እንደሚያደርግ ተዘግቧል። ቼልሲ በአሜሪካ በሚኖረው ቆይታ ሶስት የአቋም መፈተሻ ጨዋታዎችን እንደሚያደርግ ተገልጿል። ቼልሲ እንግዲህ ከክለብ አሜሪካ ጋር ሐምሌ 9 በላስ ቬጋስ የመጀመሪያ ጨዋታውን በአሜሪካ የሚያደርጉ ሲሆን ከቻርሎቴ ጋር ከአራት ቀናት በኋላ ሁለተኛ ጨዋታውን ካከናወኑ በኋላ ሰማያዊዎቹ ከአርሰናል ጋር ሐምሌ 16 ሶስተኛ የቋም መፈተሻ ጨዋታቸውን በአሜሪካ የሚያከናውን ይሆናል። ባየር ሚዩኒክን ብቀላቀል ብዙ ዋንጫዎችን አሸንፍ ነበር ሲሉ ጀርገን ክሎፕ ተናግረዋል። የመርሲሳይዱ ክለብ ሊቨርፑል ጀርመን አሰልጣኝ ጀርገን ክሎፕ ባየር ሚዩኒክ በተደጋጋሚ የዝውውር ጥያቄ ቢያቀርብላቸውም ጥያቄውን እንዳልተቀበሉትም እየተገለጸ ይገኛል። ጀርገን ክሎፕ ሲናገሩ ባየር ሚዩኒክን ብቀላቀል ዋንጫዎችን አሸንፍ ነበር፣ ነገር ግን ወደ ጀርመኑ ክለብ አላቀናሁም። ከባየር ሚዩኒክ ጋር ንግግር የነበረን ቢሆንም ምርጫዬ ወደ ባየር ሚዩኒክ ማቅናት አልነበረም ሲሉ ተደምጠዋል። የርገን ክሎፕ በ2015 ሊቨርፑልን ከተረከቡ በኋላ ባየር ሚዩኒክ አምስት ቋሚ አሰልጣኞቹን ቀይሯል። ሃላንድ የቦሪሲያ ዶርትሙንድን ደጋፊዎች ተሰናብተዋል። የጀርመን ቡንደስሊጋ የ34ኛ ሳምንት ጨዋታ በሲግናል ኢዱና ፓርክ ቀጥሎ ሲካሄድ ቦሪሲያ ዶርትሙንድ ከሀርታ በርሊን ጋር ባደረገው የትላንትናው ጨዋታ አስቀድሞ ለአምስት ተጫዋቾች የሽኝት ዝግጅት ተደርጎላቸዋል። ኤርሊንግ ብራውት ሃላንድን ጨምሮ ማርክ ሽቬልዘር፣ አክዘል ዊትስል፣ ሮማን ቡርኪና ዳኒ አክሴል
በዘንድሮ የውድድር አመት እንግዲህ መጨረሻ ከቦሪሲያ ዶርትሙንድ ጋር የሚለያይ ይሆናል። በሲግናል ኢዱና ፓርክ ቦሪሲያ ዶርትሙንድ ለአምስት ተጫዋቾች የሽኝት ዝግጅት ከጨዋታው በፊት ያዘጋጀ ሲሆን ተጫዋቾቹም ደጋፊዎቹን ተሰናብተዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ አዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብና አመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። ኮሜንት ቦክሱ የእናንተ ነው። ሐሳብ አስተያየታችሁን አስፈሩልን። ወዳችኋለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። አመሰግናለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘው።